ተመልካቾቻችን አሁን የደረሰን ዜና አለ። የሰማይ ፓርቲ ፕሬዝዳንት ኢንጂነር ይልቃል ጌትነት ከሀገር እንዳይወጡ መታገዳቸው ታወቀ። በዛሬው ዕለት ምሽት ከአዲስ አበባ ወደ አሜሪካ ለመብረር ቦሌ ዓለም አቀፍ አውሮፕላን ማረፊያ የተገኙት ኢንጂነር ይልቃል ጌትነት ምክንያቱ ባልታወቀና ባልተገለጸ ሁኔታ መብረር እንደማይችሉ ተነግሯቸው መመለሳቸው ለይሳት ገልጸዋል። እኛ ኦፕሬሽን ላይ ያለን ሰዎች ስለሆኑ ዛሬ መሄድ አይችሉም ለምን እንደሆነ አናቀም ብለው ለሁለት ሰዓት ተኩል ነገ ቢሮ እንደሄድ የቀጠሮ ወረቀት ሰጥቶኝ ምክንያቱን በማይታወቅ ማተም ያለውና እንዳይነስ ነገር እንግዲህ እኔ ምንም ማለት አልችልም። ከዚህ የበለጠ እኔ ሞትም እንደሚመጣ አውቃለሁ። እዚህ ሀገር ትግል ውስጥ ስገባ የሚሆነው ነገር ሁሉ ለትግል እንደሚያስፈልገኝና የመዘዋወር ዓለም አቀፍ መብቴንም ኢትዮጵያዊነት መብቴንም እኔ የገፈፉኝ ስለዚህ ይሄ ነገር ደግሞ እስኪለወጥ ድረስ ትንፋሽ እስካለ ድረስ ትግሉን አጠናክሬ እቀጥላለሁ። የሆነው ነገር በተደጋጋሚ ሁሌም እንደምናገረው ስላለንበት ስርዓት የበለጠ እንዳውቅ ሁልጊዜ ከዕለት ዕለት ትምህርት ሰጥቶኛል፣ አስተሳሰቤ እንዳስተካክል አድርጎኛል። ከዛ ውጭ ምንም የምለው ነገር የለኝም። ከዚህ በላይ ብዙ ነገር ስለሚደረግ እዚህ ሀገር ላይ ማለት ነው። ማንንም ማግኘት አልቻልኩም፣ ሊያናግሩም አይችሉም። እዛ ውስጥ ያው መንገድ እንትን የአየር መንገዱ ሰራተኞች ሁሉም ሰርፕራይዝድ ሆነዋል፣ ተደናግጠዋል። ተልእኮ እኔ በመቅረቴ እንዴት ይሆናል ብለዋል። በአብዛኛው የሰማያዊ ደጋፊ ስለሆኑ ብዙዎቹ እየተከታተሉ የሆነውን ነገር ይሉኝ ነበረ። ግን ያው የሴኩሪቲ ባለሙያዎችም ራሳቸው አናቅም አሉ። ሁለት ሰዓት ተኩል ላይ ኢሚግሬሽን ቢሮ ይኸው አየር መንገድ ተመልሰው ይምጡ፣ ዛሬ መሄድ አይችሉም የሚል መልስ ብቻ ነው የተሰጠኝ። ለሚመለከተው ክፍልም ሪፖርት እንዲያደርጉ እንደተነገራቸው አስታውቀዋል።